ምንም ነገርን ከፊልም ጋር ላወዳድር ፊልም በመምረጤ ከቤተሰቦቼ ጋር በስራ በእናም ብዙ ነገሮችን ሉዝ አርጋለሁ በህይወት የሰራው ከባድ የምትለው ስህተት አለ በህይወት የሰራው ከባድ የምትለው ስህተት ከኔ በላይ ያም ይወድ ሰው ታዲያስ የፈገግታ ሪአክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ ፈገግታ ሪአክት እንግዳችን ብሪክ ነው። ብሪክ ተዋናይም ድምፃዊም ነው። ብዙዎቻችን እንደምናውቀው በጣም ጎበዝ ተዋናይና ድምፃዊ ነው። የፈገግታ ሪአክት ተመልካቾችን ጥያቄ ለመመለስ ፈገግታ ሪአክት ዩቲዩብ ቻናል ተገንቷል። ለብሪክ በጣም ምስጋና አቀርባለሁ። በጣም አመሰግናለሁ እንግዳችን ስለሆንክ። ከጥያቄዎቹ ከመልሱ ጋር መልካም ቆይታ እንዲሆንላችሁ ጋብዛችኋለሁ። መልካም ጊዜ። ሰላም ቡሪክ ኡመር ነኝ ውድ ወዳጆቼ አድናቂዎቼ እንደዚሁም ጓደኞቼ ዛሬ እንግዲህ በፈገግታ ሪአክት የእናንተን ጥያቄ ለመመለስ እዚህ ተገኝቻለሁ ጥያቄዎቻችሁን አላወኳቸው ምን ጥያቄዎች እንደሆኑ ከባድ ጥያቄ እንደማጠይቅን ተስፋ አደርጋለሁ ጀምራለሁ የመጀመሪያው ጥያቄ ቡሪክ ማለት ምን ማለት ነው ቡሪክ ማለት ሙባረክ የሚለው አረብኛ ወርድ ወይም አረብኛ ቃል የወጣ ሲሆን የተባረከ መባረክን ያዘ ወርድ ነው ሁለተኛ በየሰቦቺ በሙዚቃ ህይወት ደስተኞች ናቸው አይደሉም የማልዳ ኩኩዎች ስትወዳደር እድሜ ስንት ነበር 19 ምናምን 19 አመት ያካባቢ በትወናው የመቀጠል ሐሳብ አለ እንዴ የመቀጠል ብቻ ሳይሆን የማርጀት የመሞቱላ ሐሳብ ነው ያለ ስንት ፍቅረኛ ነበርክ ጋይ ቤት ያስቆጣኛል ቤት የቤት ልጅ ነኝ በነገራችን ላይና ቤት ያስቆጣኛል ፍቅረኛ አይደለች ምን ትቆጣኝ ማለት ፍቅረኛ ይኖረኛ ይኖረኝ ምን ታቃለ አንተ ደግሞ ብቻ ቤት ትቆጣል አይናለልስ እሺ አልመልስም ፍቅረኛ አለች አንኩ ፍቅረኛ ይኖረኝ አይኖረኝ ይህን ጥያቄ እኔም ራሱ መጠየቅ ፈልጋለሁ ራሴ እንደዚህ ብዬም ቢሆን ቡሪክ ፍቅረኛ አለ ካላልክ ከባድ ነው አላቀም ፍቅረኛ ይኖረኝ አይኖረኝ እኔ ራስ ግራ ገብቶኛል አለኝ እንዴ አለኝ እንዴ እኔ ጀምር አላቀም አለኝ የለኝም ብቻ ወደ መንገድ ላይ ነኝ የት ነው ተወልደህ ያደግከው ተወልጄ ያደግኩት ደሴ ከተማ ነው እና የደሴ ልጅ ነኝ ከሙዚቃና ከፊልም አንዱ ምረጥ ብትባል የቱን ትመርጣለህ? ፊልም ምንም ጥያቄ የለም። ፊልም ያልኩበት ምክንያት ከፊልም ሙዚቃ ከሙዚቃ ፊልም ይበልጣል ምናምን ነገር አይደለም ለኔ ምክንያቱም በፊልም ብዙ ነገር አይቻለሁ ብዙ ቻሌንጆችን አልፌያለሁ ያደኩት በፊልም ትወና ፊልም አክተር ሆናለሁ ትወና ወዳለሁ ይያልኩ እየተወንኩ ምናምን ነውና ለኔ ነው ምንም ነገርን ከፊልም ጋር ላወዳድር ፊልም በመምረጤ ከቤተሰቦቼ ጋር በስራ በእናም ብዙ ነገሮችን ሉዝ አርጋለሁና ፊልምን ምንም ከምንም ነገር ጋር አላወዳድረውም ትወናል አድናቂ ጋር ቤት አድርገህ ታውቃለህ አላውቅ በጣም አድናቂዎችን በነገራችን ላይ በጣም አከብራለሁ በጣም ወዳለሁ ምክንያቱም አድናቂ በጣም ሪስፔክት አርገው ነው የሚመጣው አድናቂ ሆና ወይም ወዳለው አፍቃሪ ነኝ ብላ ስትመጣ ይችልች ሴትነቷን ስታይ እንዴት ማስብ ልጅ አይደለሁ አድሜክ ስንት ነው 23 23 አመቴ ነው አሁን ህዳር 1 ልደቴ ነው ሃፒ በርዝዴ ካላላችሁኝ ህዳር 1 ነው የተወለድኩት ስኮርፒዮ ነኝ በጣም ዘናጭ ነህ ልብስህን በቁጥር ታውቀዋለህ ብዙ ልብስ የለኝም በነገራችን ላይ አዲስ ልብስ ገዛ የነበረኝን እሰጣለሁ ምርጥ ከምትላቸው ጓደኞችህ ሶስቱን ንገረን መሐመድ አብዱ የሚባል ጓደኛ አለኝ አፋሩ የሚባል በጣም ሞዴ ልብ ጓደኛዬ ነው በጣም ማከብረው አማካሪ ምናምን ጓደኛዬ ነው አንድ ሳንቾ ሂዝማ ብራዘር ማለት ይችላል በጣም መልካም ሰው ነው በጣም ወደ ጓደኛዬ ነው ሳንቾ ተወዳጅ ቢኩማ ጅልጥ ላይ ቶም ሆኖ የሰራው ማለት ነው በጣም ወደ ጓደኛዬ ነው በነገራችን ብዙውን ሁሉንም ማለት ግን ሶስት ስለተባልኩ ነው እንጂ በጣም ብዙ ጓደኞች አሉ አዲስ ሙዚቃ በጣም ተወዷል ማማዬ እንዴት ተሰራ ያው ዜማውን የሰራው ጊልዶ ነው ማማዬ የሚለውን ሐሳብና ግጥሙን የጻፍኩት እኔ ነኝ ሌላ ሐሳብ ነበር ጊልዶ ሲሰራው ሙዚቃው ጀነራሊ ሐሳቡ ማማዬ የተሰኘው ሙዚቃ እናቴ የሚላትን አንድ ካራክተር እናቴ እንደ እናቴ ነች ብዙ ጊዜ ከሰማን ማማ
እማ ምናምን ይባላል ሚስቶቻቸውን በጣም የሚያከብሩ ሰዎች ወይም ፍቅረኞቻቸውን በጣም የሚያፈቅሩ ሰዎች ሚስቴ እናቴ ነች ነው የሚሉት የሚስትን ጥግ ሲናገሩና ያንን ሐሳብ በመያዝ ነው ማማዬ የተሰኘውን ስራ የሰራነው እሱ ምንድነው በጣም የሚያፈቅራትን ሴት ግጥሙ ላይ ካያችሁት እንደ እናቴ ነሽ ዓለም የኔማ ክብር የኔማ ካንቺ ውጭ ሌላ ዓለም የለማ ነው የሚለውና በዛ ውስጥ የእናትነትን ጥግና የእናትነትን ዓለምና የሚስትን ዓለም ለመግለጽ የሰራሁት ነው ሐሳቡ በዛ መልኩ ነው የተሰራው ማማዬ ክሊፑ የተሰራ ስንት ወጣበት ማማዬ ሙሉ ለሙሉ ኢትዮጵያ ውስጥ ነው የተሰራው ብዙ ኮሜንቶች እንደውም ውጭ ነው የተሰራው ዱባይ ነው ምናምን የሚሉ ነገሮች አሉና ሙሉ ለሙሉ ኢትዮጵያ ውስጥ ነው የተሰራው ወደ አብያተ ሻላ ወደ ሻሸመኔ ነው የበራሃውን ሲኖች ሙሉ ለሙሉ የሰራ ነው ወንዙም አብያተ ሻላ ሻላ ሃይቅ ነው ከዛ ውጭ ደግሞ አዲስ አበባ የቀሩት ቀረጻዎች አሉ የሩሙ የቆርቆሮ ሲን ምናምን አዲስ አበባ ውስጥ ነው የተሰራው ስንት ወጣበት ለሙዚክ ለቪዲዮ ብቻ ለሙዚክ ቪዲዮ ብቻ ወደ 130 ሺህ ብር አካባቢ ምናምን ነው የወጣበት ዝፈንልን ዳንስም ጣል አርግበት እሺ ሙዚቃ ካለ ደንሳለሁ አንቺ የኔ የኔ ሲከፋሽ ግድልም ስሜን ጥሪው ፈጥኝ ደርሳለሁ ኔ ሩቅ ነው ብለሽ እንዳታስቢ የፍቅር ነፋስ ነኝ ፈጥኝ ደርሳለሁ አው ከዚህ ሁሉ ሰው ከሚኖረው አንድ አንቺ ብቻ ለኔ ያለሽው እናልኝ ብትይኝ ፈጥኝ ደርሳለሁ መች ዘገያለሁ ለነፍሴ ነፍሴ ላካል ስጋዬ ተጣብቀሽኛል ዘላለም አንቺዬ በህይወትህ የሰራኸው ከባድ የምትለው ስህተት አለ በህይወቴ የሰራሁት ከባድ የሚለው ስህተት ለኔ ስህተት አይደለም ምናልባት ግን ቤተሰቦቼ ጋር ምናምን ያቀያየመኝ ነገር ነው አርቱ ማለት ነው ወደ አርቱ ስገባ ሙስሊም ነኝ የሙስሊም ቤተሰብ ልጆች ነኝ ልጅ ነኝ ወደ አርቱ ስገባ በጣም ትልቅ ነገር ነው የተፈጠረው ቤተሰቦቼ ጋርና በኔ መካከል ማለት ነው ምናልባት ያ እንደ ስህተት ከታየ እንጂ እኔ በጣም ከባድ ስህተት የሚለው ነገር አላስታውስም ይኖር ይሆናል ግን ጅልጥ ፊልም ላይ በብቃት ሰርተሃል ፊልሙን ስታየው ምን ይስማሃል የሰራው ፊልም እንደመሆኑ መጠን በዚህ ላይ በወጣትነት ያን ሁሉ ስራ መወጣት ትንሽ አልከበደህም ጅልጥ ፊልም ላይ እንግዲህ እንደምታቁት ድርሰቱ የኔ ነው ዳይሬክቲንግ የኔ ነው ፕሮዲውስ ያደረኩት እኔ ነኝ ይሄ ማለት ምን ያክል ኢቭን አንዱን ስራ ብቻ ለመስራት ድርሰት ለመጻፍ ብቻ ራሱ ደራሲዎች ያቁታል የሚጽፉ ሰዎችና በጣም ከባድ ነው ስክሪፕት መጻፍ ያውም ስክሪፕት ፊልሙን ካያችሁት ቤዝድ ኦን ካራክተር ነውና የያንዳንዱን የካራክተሮቹን እዛ ውስጥ ያሉትን የስምንቱንም ገጸ ባህሪ የወንዶቹን አራት የሴቶቹን አራት ገጸ ባህሪ ቢልድ ማድረግ በራሱ በጣም ከባድ ነው ሙሉ ያንን ደግሞ ወደ ድርሰት ወስደ ነው ድርሰቱን አልቆ ስክሪን ፕሌይ ሳረገው ወደ ስክሪን ፕሌይ ሲቀይረው እናም ያለው ነገር አንዱ ብቻ በራሱ በጣም ከባድ ነው በጣም ከዛ በኋላ ያንን ደግሞ ወደ ምስል ስትቀይረው ራስህ የተወንክ ደግሞ ስትሰራ ያለው ነገር በጣም ከባድ ነው በነገራችን ላይ ጅልጥ ፊልም ለኔ ዩኒቨርሲቲ ማለት ነው ዲግሪ ማስትሬት ምናምን በፊልም ላይ ይጀበት የወጣሁት ፊልም ነውና ነው በዚህ አጋጣሚ ብዙ ሰው ስለሚጠይቀኝ ነው ኮሜንትም ላይ ኢንቦክስም ለምታረጉልኝ እዚሁ አጋጣሚውን ሳገኝ ልመልሰው ወጣት ፊልም ሜከሮች ወይም ፊልም ሙያ ውስጥ ያላችሁ ልጆች ምንም ነገር ይሁን ድፈሩ የምር ድፈሩ ስሩ ጅልጥ ፊልም ላይ በጣም ሚሊየን ስህተቶች አሉብን በጣም ብዙ ስህተቶች ግን ቀጣይ ፊልም ላይ ያን እነዛን ስህተቶች አንደግማቸውምና ቅድመ ሁኔታ ዓለም አስቀመጥ ቆይ ይሄን ሳረገው ይሄን ይሁን ምናምን ሳንል እኔ ጅልጥ ፊልምን ስሰራ የማልዳ ኮኮቦችን እንደጨረስን ነውና ምንም ነገር አልነበረኝም ፊልም ለመስራት ሐሳብ ብቻ ነበረኝ ስጀምረው ጅልጥ የሚል ፊልም ከማልዳ ኮኮቦች የወጣነውን ልጆች አሳትፌ መስራት የሚል ሐሳብ ነውና ያ ሐሳብ ነው ፊልም ሆኖ አዲስ ልጆች ሆነን በአዲስ መልኩ ፕሮዳክሽኑ አዲስ ነው እያንዳንዳችን አዲስ ነንና ያ ነገር ይዘን መተን ይሄን ያክል ተወዳጅነትን ያገኘ ነው ማለት ነውና ምንም ነገር ድፈሩ ድፍረት ይፈልጋል በቃ ምንም ቅድመ ሁኔታ አታርጉ ትችላላችሁ ዱርዬ ገጸ ባህሪ ይመቻል ነው ወይስ ራሱ ቡሪክም ዱርዬ ነው ዱርዬ አይደለም የዱርዬ ገጸ ባህሪ አንድ ነው የሰራው ጅልጥ ላይ ከዛ በኋላ የሚገርማችሁ በጣም ብዙ ስክሪፕቶች መተውልኛል ራሱ
ጆን ቢመቸኝ ይሰራ ነበር እንደ ካራክተር ስለወሰርኩት ነው የሰራሁት እንጂ ስለተመች የሚመቸኝ ነገር አይደለም እንደ ገጸ ባህሪ ይወዳሉ የትኛውን ገጸ ባህሪ እንደ አንድ የፊልም ተዋናይ ማን ቡሪክ ዱርዬ ነው በዚህ አጋጣሚ ምንም ዱርዬነት ዴፊኒሽኑ ይለያያል አንዳንድ ሰው ዱርዬነት የሚቀም ሰው የሚያጨስ የሚጠጣ ምናምን ነው ብሎ የሚያስባል አንዳንድ ሰው ደግሞ ዱርዬነት ነገሮች ላይ የገባው የማይሸወድ ምናምን አይነት ነው የሚል ነገር አለ እና አልቅምም አልጠጣም አላጨስም በዚህ መንገድ ነው ዱርዬነት የምትሉ ሰዎች ፋራ ነኝ በዚህ በኩል ደግሞ ምንም ነገር የማይሸወድ አሪፍ ነገሮች የሚገቡት ምናምንነት ዱርዬ ነው የምትሉ ግን ነኝ ሲደብር ምን ፈታ ያደርጋል ዳንስ ሙዚቃ መስማት አም ፊልም ተመልካች ነኝ ሲኒማ ምናምን በጣም ነው ሙዱ የምር በኮሮና ሲኒማ ተዘግቶ እንዴት ሲጨንቀኝ እንደነበረ በዚህ አጋጣሚና ፊልም ወዳለሁ የማልዳ ኮኮቦች እንደጨረሳችሁ ቲያትር እንድሰሩ ተጋብዛችሁ ነበር ቲያትሩን ስትሰሩ አንድ ገጠመኝ ገጠመ ነበር የማልዳ ኮኮቦች እንደጨረስን ነውና ቀዳሚ ፕሮግራም አለ የስነ ጽሁፍ ዝግጅትና በጣም ትላልቅ ሰዎች እነ ፍቃዱ ከበደ ምናምን ተጠርቷል ምናምንና ዳይሬክተሩ የሆነ ሰዓት ደወለልን ቀዳሚ ነው ፕሮግራሙ የሆነ ቲያትር እንድሰሩልን ፈልጋለሁ ምናምን አለ ስክሪፕት ስንለው አረ ስክሪፕት የምታነቡበት ጊዜ የለም በቃ ነግራችኋለሁ እናንተ ኢምፕሮቫይዝ አርጋችሁት አቅም አላችሁ ጀግና ናችሁ ምናምን ብሎ 23 ዋቴ በጣም አሰረን እኛም በቃ ሙቀት ላይ ነን አረ በቃ እኛ እንችላለን ብለን ተስማማን ማለት ነውና የተሰጠኝ ገጸ ባህሪ ምንድነው የገጠር ገጸ ባህሪ ነው እና ምንድነው ስቶሪው የሚያኖሩን ሰዎች ልጅ ኩላሊቷ ታሞ የኔን ልጅ እኔ ሳላውቅ ይልኳታል ወደ ህንድ ነው የኔ ከኔ ልጅ ኩላሊቷ ተው ለሷ ሊሰጡና ይሄን ነገር ሲነግሩህ ወይ መድኃኒዓለም ብለህ ተቀውጣለህ ነው ያለኝ ፒንች ነው የነገረን በቃ እንደዚህ ታረጋላችሁ እንደዚህና ቲያትሩ ተጀመረ ልክ ቲያትሩ ተጀምሮ ስጠራ ስገባ ካራክተሩን አሰለምኩት አረ ለላህ ብላችሁ والله العظيم አራደከምኩኮ ምናምን ያልኩ ገባሁ ከዛ ትዛልኝ ክርስቲያን መሆኑና በቃ አስልሚያለሁ ብዬ እየሰራው በጣም ውድ ውስጥ ነን በጣም በቃ ምናምን ሰው በጣም ፈዞ ነው የሚያው ምናምን ያሳዝናል ካራክተሩና ያው ልጅህን ምናምን ነገር በቃ ኩላሊቷን እንደዚህ ምናምን አድርገን ልከናታል ሲለኝ ትዝ ያለኝ ዳይሬክተሩ ወይ መድኃኒዓለም ዋብለት ተቀውጣል ያለኝ ወይ መድኃኒዓለም ዋላልኩም ሰው ከትራጀዲነት ወጥቶ ኮሜዲ ነውና ወይ መድኃኒዓለም ዋ ያልኩ ቅድም አላህዋ ያልኩ ትዝ አለኝ መድኃኒዓለም ዋ አላህዋ መድኃኒዓለም ዋ በዛ ማለት እንዴ ብዬ ላምልጥ ነውና ካራክተሩን ቀላቅየው በቃ የሌለ ነገር ፈጥሬ ምናምን አለፍኩት በጣም ነው የሚያስቀኝ ሁሌ ቲያትር ምናምን ጓደኞቼ ጋር ስንገናኝ አላህዋ መድኃኒዓለም ዋ ምናምን ነው የሚሉትና ይሄ ገጠመኝ አለ ሳሌክስ የሰጠኝ ቪዲዮዎች አሉና ቲክቶክ ላይ ምናምን እየሰራቸዋቸው እነሱን ሰጥቶኛል አያሉኝ በጣም ነው የምችለው ማን ቴንክ ዩ በናሽ ሳም ቴንክ ዩ በጣም በጣም ዳንሰኞች በጣም ነው ማከብራችሁ በጣም ነው መወዳችሁ የምር ብዙ ነው የምትልኩልኝና ቲክቶክ ላይ የሰራችሁልኝ ቪዲዮዎች በጣም ይደርሱኛል በጣም አከብራችኋለሁ ኑሩልኝ እሺ በጣም ነው የሚያምረው ካና ነይ ደሞ ማን የምር እንዴት እንደተጨነቀች እኔ ራሱ አልደግመውም እኮ ማን አስው እንዴት ተጨንቃ በእናሽ ኑሪልኝ እሺ በጣም ቴንክ ዩ እንዴት እንደምትጨነቁ ነው እዚህ ጋር የምታሳዩኝና በጣም አሁን ማከብራችኋለሁ የምር በጣም ቴንክ ዩ በነገራችን ላይ ይቺ ልጅ ፎሎ አረጋታለሁና በጣም አከብርሻለሁ ቴንክ ዩ እሺ በጣም የምር በጣም ያበደ ነው ማን በጣም አከብራችኋለሁ በጣም ቴንክ ዩ ቪዲዮውንም መርጠ ስለሰጠኝ በጣም አመሰግናለሁ የምር በጣም አከብራችኋለሁ ሁላችሁንም ያኑርልኝ ያክብርልኝ ምን አዲስ ነገር እንጠብቅ አዲስ ነገር በቅርቡ ሙዚቃም አለ ቆንጆ ሙዚቃ የጨረስነው ሙዚቃ አለ ከዚህ በኋላ በፊልም በጣም እመጣለሁኝ አዲስ ድረስ ቪዲዮ ስለተመለከታችሁ በጣም አመሰግናለሁ ውድ የፈገግታ ሪያክት ተከታታዮች ስለምትደግፉን ኮሜንት ስለምታረጉ በጣም ነው ማመሰግነው መልካም ጊዜ ይሁንላችሁ ጥያቄዎቻችሁን ከሞላ ጎደል መልሻለሁ ብያስባለሁ
ዩቲዩብ ቻናሊን ሰብስክራይብ ማድረግ እንዳትረሱ። የፈገግታ ሪአክት ቤተሰቦች፣ ወዳጆች፣ ተመልካቾች ወዳጆቻለሁ፣ ያክብርልኝ። የምር እንደዚህ አልጠበቅኩም ፈገግታ ሪአክት እናንተንም ማለት ነውና በጣም ምርጥ ናችሁ፣ በርቱልኝ። ሰብስክራይብ አድርጉ፣ በጣም ምርጥ ዩቲዩብ ቻናል ነው።